ያቺ ደግ እናቴ ባለ ደሳሳ ቤት ባለ አጥር አልባ ደጅ ባለ ሰፊ መሶብ ባለ አጥግብ አጉራሽ እጅ እኔን አፈሪ ብላኝ በሞቴ እያለችን ሞልቶ ላይ ሞላ ሆድ ሞት አስለመደችን። ሰው ጠግባ ይመስላትን በቃኝ የሚል ደርሶ ከላየች አታ ምንም ትርፉ ተመልሶ ያላትን ጨርሳ የሌላትን ለጋሽ ስሞት ብላ ጋብዛ የማያንሳት ቁራሽ። ወጥ ባይኖረው ድስቱ ጥራጊዋ በቂ ፍቅር ጨምራበት ከጉርሻው ምራቂ በውብ ፈገግታዋ ሙሉ ቤት አድማቂ። ያቺ ደጓ እናቴ ነጠላዋን አጠፍ ጃንጥላዋን ዘርጋ የሰሌን ዘንቢሏን በእጇ ጠልጠል አርጋ ለገበያ ስታልፍ ቀየው የሚፈግግ ፍቅሯን ብትን አርጋ ምላሽ ማትፈልግ አድባር ለመንደሩ የሌላትን ሰጪ እንደ ልጆቹ አይታ የሰው ልጅ ተቆጪ። ያቺ ደጓ እናቴ አፈር ስሆን ብላ ሞት እንዳቀለለች እንዴት ቢመሽባት ካገር ኮበለለች ካንጀት ጠብ ማይል የባዕድ እንጀራ ምን ሲል ጠርቷት ሄደች። እኛን እንኳ ልካን ዞረን እስክንገባ የማታምን ምስኪን ሆዷ የሚባባ ምን ብትሆን ወጣች በራፏን ገርብባ። ምናልባት የልጆቿን እጣ ቁጭ ብላ እንዳትጠብቅ ወይ አብረን እንኑር ወይ አብረን እንለቅ ብላ ወጣ ከቤት ስንቱን ካጠለለው አናቷ ጥላቶ በረሃ ነደለው። ያ ጥላ የት አለ ለገበያው ጊዜ የጀነጠለችው ምን ነው ዛሬ ኖሮ ምርኩዝ ባረገችው። የት አለ ነጠላዋ ከወዴት ጣለችው የጨነቃት ለታ ወገቧን ሸብ አርጋ ቀኑን ባለፈችው። ሌላ ምንም የላት ስንቃል ያዘምጇ በረሃ የሚገፋ ውሃ እንኳ ባቅሙ ውሃ እያለች ጠፋ። ይህኔ እናቴ ሀደኪ ያደኮ ውሃ በሀገሬ የሬሳ ማጠቢያ ትለን ነበረኮ። ውሃ ቆማ ከበረሃ ውለታዋን ረሳ መሸነፏን አይቶ እንዳላዘለችው በእንስራዋ ሞልቶ። ያቺ ደጓ እናቴ በረሃውን አልፋ በጥም የረታችው ባህር ሆኖ መጥቶ ነፍሷን ይዞ አጠፋ። በጣሳ ጠልቃለች ሲያልፍ ወንዙ በደጇ መቅዘፉን አያውቅም ከሙቀጫ የሚውል መጀለም መደጇ። ያቺ ደጓ እናቴ እኔን አፈሪ ብላኝ ስትል ሞት ንቃ አታውቅም ነበረ ላፈር እንዳትበቃ ሕይወቷን ከፈለች ከባህሩ ጠልቃ። ያቺ ደጓ እናቴ ቀብር አልባ እናቴ የሞት አፈር ብርቋ ሐዘን ምን ይፈታው ምን ይገልጸው ቋንቋ።